በጣም የሚገርመው ዘሪቱ ከበደ አርቲስቷ ይህንን ምንድን ነው ዘፈን ማለት መዝሙር ክሊፑን ከመልቀቋ በፊት እኔ እና ጌቾ የራሳችን ክሊፕ በራሳችን ወጪ በራሳችን ትወና ሰርተን ልከናል ለውጭ ሀገር። ምንድን ነው ያልነው? አወር ሎርድ ኤንድ ሴቪየር ዘ ዌስተርን ሄሚስፌር ፕሊስ ዴሊቨር አስ ፍሮም ዚስ አፍሪካን ናይትሜር ነበር ያልነው። ከዛ ደግሞ አወር ብሎንድ መሳያ ፕሊስ ጊቫስ ራያ ብለን ነበር መልእክት የላክ ነው። እና ባጭሩ ምን ለማለት ነው? ቻይናንም አየ ነው፣ ራሽያንም አየ ነው፣ ቱርክንም አየ ነው። ይህንን ማን ነው አፍሪካ ዩኒየን ደግሞ የመጣ ማን ነው? ኦባሳንጆ ሳንጃ የሆነ ሰውዬ ምንም የማይሰራ ይመጣል ይመላለሳል፣ ይመጣል ይመላለሳል፣ ምንም የማይሰራ እሱም ዝም ዋጋ የለውም። እና ዩቲዩብ ላይ ማየት ከፈለጋችሁ ታይትሉ ምንድን ነው የሚለው ዩኒሴፍ እና ደብሊው ኤፍ ፒ ብቻ ነፃ ያወጣናል ነው የሚለው።